አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንዳፍታ ቤተሰቦች፣ ከአንዳፍታው ለእናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንዳፍታ ትንታኔ ዝግጅታችን እንሆ ተጀምሯል። በዛሬው የአንዳፍታ ትንታኔ ዝግጅታችን ባለፈው ሳምንት የፋኖ ታጣቂዎችን የተቀላቀሉት ብርጋዴር ጀነራል ተፈራ ማሞ በትላንትናው ዕለት አጭር የቪዲዮ መልእክት አስተላልፏል። መልእክቱን የላኩት ለመከላከያ ሰራዊት አባላት፣ ለአድማ ብተና አባላት፣ ለፋኖ ታጣቂዎች፣ ለትግራይ ህዝብ የሚል መልእክትን ጀነራሉ አስተላልፏል። የጀነራሉ መልእክት የአምስት ደቂቃ መልእክት ቢሆንም በርካታ ጉዳዮች የተነሱበት ነው። የጀነራሉ ጥሪዎችንም የምንቃኝ ነው የሚሆነው። በተለይም ደግሞ ለፋኖ ታጣቂዎችና አመራሮች፣ ለአድማ ብተና አባላት፣ እንደዚሁ ደግሞ ለትግራይ ክልል ያስተላለፉትን መልእክት የምንቃኝ ይሆናል። አብራችሁን ቆዩ። አሚጎ እንኳን ደህና መጣ። ባለፈው ሳምንት ብርጋዴር ጀነራሉ ፋኖ ታጣቂዎችን ተቀላቀሉ የሚለውን መረጃዎቹ ቢወጡም የፋኖ አመራሮችም ቢያረጋግጡት፣ ባለቤቱም እንደዚሁ በፌስቡክ ገጿ ላይ ብታረጋግጥም ከራሳቸው አንደበት ግን እስካሁን ማረጋገጫ አልተሰጠም ነበር። በትናንትናው ዕለት ግን ባሰራጩት የአምስት ደቂቃ የተንቀሳቃሽ ምስል መልእክታቸው ላይ ብርጋዴር ጀነራሉ የፋኖ ታጣቂዎችን መቀላቀሌን ላረጋግጥ እወዳለሁ ሲሉ ተደምጠዋል። እንግዲህ የጀነራሉ ምናልባት ፋኖ መቀላቀል ለፋኖ እንደዚሁም ደግሞ ለአጠቃላይ ለክልሉ ምን አይነት አንደምታ ይኖረዋል የሚለውን ነገር ቃኝተን ነበር። እንደውም አንተ አንድ ያነሳው ጉዳይ ነበረ፣ የሰላም ጥሪዎች እየተሰሙ ባለበት ድርድር ሊደረግ ነው፣ የአደራዳሪ ድርድር የሚያመቻች ኮሚቴ ተቋቁሟል እየተባለ ባለበት ሰዓት ስለነበር ብርጋዴር ጀነራሉ ፋኖን የተቀላቀሉት። ምናልባት እንዲህ አይነት የሰላም ድምጾችን ሊወጥ ይችላል ወይ ደግሞ የፋኖ ታጣቂዎችን አንድ በማድረግ የራሳቸውን ሚና ሊወጡ ይችላሉ የሚል ነገር ሲነሳ እንደነበር እናስታውሳለን። ጀነራሉ ጥሪ ካቀረቡላቸው አካላት መካከል የፋኖ አመራሮችና ታጣቂዎች አድማ ብተናዎች ቃል በቃል ለአድማ ብተና ለክልሉ የጸጥታ አካላት ያስተላለፉት መልእክት ምለ ነው ቃል በቃል አፈሙዛችሁን አዙሩ የሚል ነገር ነው የተናገሩት። ጀነራሉ ጠንከር ያለ ጥሪዎችን ነበር ያስተላለፉት። እንደዚሁም ደግሞ ህወሓት ከብልጽግና ጋር አሁንም እየሰራና እያሴረ የትግራይና የአማራ ህዝብ ግን ዳግም ደም መቃባት የለባቸውም፣ የህወሓት ግን አሁንም ሁለቱን ህዝቦች ደም ሊያቀባ እየሰራ እንደሆነ በጀነራሉ መልእክት ላይ ተጠቅሷል። እንደው ለመጀመሪያ ያህል ጥቅል ጥሪውን እንዴት አየው ጀነራሉ? ጀነራሉ ባለፈው ጊዜ አንስተን አውርተናቸዋል። አሁን ምን ምልክቶች አሉ ከንግግራቸው ላይ የሚለውን ነው የምናየው። እና ሲጀምሩ ንግግራቸውን በይፋ ተቀላቅያለሁ የሚለውን ለማስተላለፍ ነው። ትንሽ ደቂቃ ስለሆነች እንትና ቪዲዮዋ በዛም ሰፋ ያለ ነገር ማውራት ያለባቸው አይመስለኝም። ያው እሱን በጽሁፍ ቀጥሎ ባሉ በመገናኛ ብዙሀንም ይሁን በምን ሊለቁ ይችላሉ። ግን ያነሷቸው ነጥቦች አሉ። የሚጀምሩት እንዳልኩት በይፋ ተቀላቅያለሁ ብለው ነው። ከዛ ለምን ለሚለው ጥያቄ እሳቸው መቀላቀል ብቻ ሳይሆን የአማራ ትግል አስፈላጊነቱን ይዘረዝራሉ። ግፍ ሲደርስበት ቆይቷል ይላሉ፣ ይጠቅሳሉ። ከዛ ግፉን ለመቃወም ሲነሳ ደግሞ አከርካሪውን ሰብረነዋል ይባላል። እያለቀሰ ነው፣ ሶፍት አቀብሉት ለአማራው እያሉ አላገጡብን አይነት ነገር ነው ያነሱት። ስለዚህ ኮውዙን ይናገራሉ ማለት ነው። ለምን የሚለውን ከዚህ በፊት ቅርጽ በያዘ መልኩ በደንብ ለመገንዘብ ለምን ለሚለው ጥያቄ ይሄ አመቻች ኮሚቴ ያወጣው መግለጫ ላይ የተዘረዘሩትን አንስተን አይተናል። እሳቸው ከዛ ውስጥ ነው እና ተቃጥላለች ከነነ ነፍሰ ጡሯ ብለው በምሳሌ የሚደረድሩት ይሄን አይተናል። ከዛ ጥሪ ያቀርባሉ፣ ለአምስት ቡድኖች ጥሪ ያቀርባሉ። ቡድን እንበለው ዝም ብለን ለአማራ ሕዝብ ጥያቄ ያቀርባሉ፣ ትግሉን እንዲደግፍ በተቻለው አቅም። ለአድማ በታኝ አባላት ጥሪ ያቀርባሉ። በኋላ እናየዋለን ይሄ ምን ምልከት አለው የሚለውን። ከዛ ለመከላከያ ጥሪ ያቀርባሉ፣ ለፋኖ ጥሪ ያቀርባሉ። ፋኖ በገፍ በብዛት የሚቀላቀልህን በደንብ አስተናግደው የሚል ጥያቄ ጥሪ ያቀርባሉ። ለዲያስፖራ አባላት
ጥሪ ያቀርባሉ። በተቻለ መጠን በሁሉም መስክ እንዲደግፋቸው ከዛ መጨረሻ ላይ ለትግራይ ህዝብ ህወሓትን እንዳይከተል ህወሓት እያደባ ስለሆነ የዶለተ ስለሆነ ከብልጽግና መንግስት ጋር አማራ ላይ የዶለተ ስለሆነ በንግግር እንፍታው እንጂ በጦርነት አይደለም ይላሉ። ያው በጠቅላላው ቃኘው ስላልከኝ ነው። ከዛ በሁሉም ቦታ ያላችሁ የፋኖ አባላት ላደረጋችሁልኝ አቀባበል አመሰግናለሁ ይላሉ። ይሄ ምን ማለት እንደሆነ እናያለን። ዘርዘር አድርገን ማለት ነው አጠቃላይ ንግግራችን ይሄን ነው የሚመስለው። እንደው አንድ ጥያቄ ላቀርብልህና ጥሪዎቹን እንቃኛቸዋለን። ምናልባት የጀነራሉ ጥሪዎች ያስተላለፏቸውን ጥሪዎች ስንመለከታቸው የፋኖ ታጣቂዎችን ከድርድር ጠረጴዛ አንድ እርምጃ ወደ ኋላ እንዲያፈገፍጉ ሊያደርግ የሚችል ሊሆን አይችልም? የጀነራሉ ሲገቡ እኔ አውንታዊም አሉታዊም ሚና ሊኖር ይችላል። አሉታዊ የምለው ከኔ ፍላጎት አንጻር ነው። በጦርነት ማለቅ አለበት ለሚሉት እሱ አውንታዊ ሊሆን ይችላል፣ በዛ ዓላማ ላላቸው ማለት ነው። እኔ በተቻለ መጠን የአማራም የመከላከያም አድማ በታኝ ምንም በአጠቃላይ ሀገሪቱ ውስጥ ደም ሳይፈስና ንብረት ሳይወድም ቢያልቅ የምፈልግ ሰው ስለሆንኩ ነው የኔን ማቀርባው አንተ ልታያልኩ። እና ሲመጡ ምን ብያለው ካላቸው ልምድ ሸማቂ ኮማንዶ የሚል መጽሐፍ ጽፏል። ተመልካቾቻችን ቢያዩት ካላቸው ልምድ ተነስተው ከኢህአዴግ ሳይሰራ በፊት ኢህዴን ተቀላቅለው ላስታ አካባቢ ኢህዴንን ተቀላቅለው ከዛ የእስራኤል ኮማንዶ ስልጠና አድርገው ቁልፍ የሚባል ሚና ነበራቸው። የኢህአዴግ ጦርን በለው የዛን ጊዜ በነበረው የኢህዴን ጦር የኢትዮጵያ ህዝብ ዲሞክራሲያዊ ንቅናቄ የሚባለው በኋላ በአዴን የሆነውን ተቀላቅለው ቁልፍ ሚና ተጫውተዋል። በተለይ ኮማንዶዎች ልዩ ኮማንዶዎችን በማሰልጠን ኢህአዴግ አዲስ አበባን ሲቆጣጠር ቀድሞ ከገቡት ውስጥ የሚጠቀሱ ናቸው። እና ዝም ብሎ አየር ላይ የሚጣል ልምድ አይደለም፣ በደንብ የተፈተነ ነው። ያሰለጠኗቸው ኮማንዶዎችም በጣም ቁልፍ ተግባራት የፈጸሙ ናቸው በጦርነት ጊዜ ከታሪካቸው እንደምንረዳ ማለት። ከዛ ልምድ ተነስቶ አሁን ፋኖን ወደ አንድ በማምጣት የተለያዩ አደረጃጀቶችን አንዳንዶቹ ሰባት ብርጌድ አለው ይላሉ፣ አንዳንዱ ከዛ በላይ የሚያደርገዋል። ኦፊሻል የሚታወቁ ናቸው እንጂ በየአካባቢው ደግሞ ሌሎችም ፋኖች አሉ ይባላል። በኋላ ግልጽ የሚወጣ ይመስለኛል። ግን እነዚህም በማሰባሰብ እና ቅርጽ የያዘ ስትራቴጂክ የሆነ የአመራር ወጥ የሆነ አመራር ሊሰጡት ይችላሉ የሚል ሀሳብ በአንድ በኩል አለ። ይሄ ቅርጽ ከያዘ ከተሰባሰበ ወጥ የሆነ አመራር ካለው ለሚደረግ ድርድር መንገዱን ይጠርጋል የሚል ሳቢ ያለኝ አሁን ታይ ምለው እሱ ነው። አሁን እሳቸው እዛ ላይ ምልክት የሰጡት በመላው አማራ ክልል የሚንቀሳቀሱ ፋኖች ላደረጉልኝ አቀባበል ሲሉ እቺ ምልክት አለች፣ የማሰባሰብ ሚና ሊጫወት ይሆን ወይ? ሁሉም ተቀበለኝ ያሉት አመራሩን በአንድ ላይ ለማምጣት ይንቀሳቀስ ይሆን ወይ የሚል በአንድ በኩል አለ። በሌላ በኩል ሳየው አላማው የትግሉን አላማ ብልጽግናን ለማስወገድ ነው ብሎ ደግሞ አስቀምጧል ንግግራቸው ላይ። ይሄ ማለት ጦርነቱን ይቀጥላሉ ማለት ነው። የድርድር ሀሳብ በኋላ ሊመጣ ይችላል። አሁን መግቢያ ንግግር ነው ያደረጉት። በእርግጥ የጥሪ ነው። በኋላ ዘርዘር ሲል ወደ ንግግር የሚመጡ ከሆነ እናያለን። ግን አሁን በተናገሩት መሰረት አላማውን ብልጽግናን መደምሰስ ነው ስላሉት ሁለት አውንታዊና ሉታዊ አንድ ጦርነቱን ሊቀጥሉ ይችላሉ፣ ወይም ደግሞ የአማራ ትግል የአማራ ሕዝብ ጥያቄ የሚመለስበትን ደረጃ በደረጃ ካስቀመጡ በኋላ ገለልተኛ አካላትንም ካስቀመጡ በኋላ ውይይት ይደረግ ለማድረግ ሊያመቻቹ ይችላሉ ያልኩትን ደግሞ የሚያፈርስ ምን ብለዋል? አላማችን ብልጽግና ትግላችን ብልጽግና መንግስት እስኪወገድ ድረስ ይቀጥላል ስላሉ
ጦርነቱን ይቀጥላሉ የሚል ከንግግራቸው የተገነዘብኩት እሱ ነው። አሁን ግን ድፍን ብሎ መናገር አይቻልም። ምክንያቱም ዋናው አላማ የዚህ በይፋ መቀላቀላቸውን ለመግለጽ ነው። ከዛ ጥሪ ማድረግ ነው እንጂ ዝርዝር ፍላጎታቸውን የማስቀመጥ አይመስለኝም። በተቃራኒ ትግራይ እንትንን ብልጽግና ለማስወገድ ነው ባሉበት እዛው ደግሞ ትንሽ ቆይተው ለትግራይ ህዝብ ባደረጉት ጥሪ የኛና የእናንተ ችግር በጦርነት አይፈታም፣ በውይይት ነው፣ ቲፒኤልኤፍን አትከተሉ፣ ቲፒኤልኤፍ የሚዶልተውን ስላሉ በውይይት ደግሞ ያምናሉ ማለት ነው። ጦርነት መቀጠል ብቻ ሳይሆን ከትግራይ ጋር ባለው ውይይት እንዲፈታ ይፈልጋሉ። የቲፒኤልኤፍን አመራርና የብልጽግናን አመራር ነው ማለት ነው ጥላቻቸው። ተቃርኗቸው ከነሱ ጋር ነው እንጂ በውይይት ያምናሉ የሚል ደግሞ በዛ ንግግራቸው ምልክት ሰጥተናል። ከማጋ ነው የሚወያዩት? አሁን አዎ፣ አዳዲስ አመራር ካልመጣ በስተቀር በብልጽግና በኩል የትግራይ ጦርነት ሲደረግ ያንተ ምኞት ምንድን ነበር ብለህ ብትገልጽልኝ፣ ጦርነቱ ያወደመው ወይ ወደመ አለ፣ የሞተ ብዙ አለ፣ ሶስተኛው ዓለም ሆኖ አፍሪካ ውስጥ ሆኖ ተረስቶ ችላ ተብሎ እንጂ እንደ ዩክሬን እንደምን ቢሰላ ኖሮ ነጭ ብንሆን ኖሮ ምናልባት በመጽሐፍት በምን በጣም የሚዘገብ ጦርነት ነበር የሚሆነው። የትግራይ ጦርነት ብዙ ህዝብ ነው ያለቀው። ከረጅም ዓመታት በኋላ ብዙ ህዝብ ያለቀበት ጦርነት ነው በዓለም ላይ ማለት ነው። ደው ተመድ እንደሚለው ከዩክሬንና ከራሽያ ጦርነት በላይ እጅግ አስከፊ ውድመት ነው። ከኮልዶር በኋላ የእኛ ህይወት ቫሊዩ እንደ ነጭዎች ህይወት ስላልሆነ የሚታይበት ለዛ ነው ችላ ተብሎ የተረሳው እንጂ ትልቅ ትኩረት ማግኘት የነበረበት ነው። እና ያ ሁሉ ከወደመ በኋላ ትግራይ ውስጥ ቲፒኤልኤፍ ከዚህ በፊት በተደጋጋሚ ጊዜ እንደተናገርኩት ቲፒኤልኤፍ የትግራይን ህዝብ ማስያዣ አድርጎ የሚኖር ፓርቲ ነው። የአንድን 6 ሚሊየን በለው 7 ሚሊየን ህዝብ ህልውና እጣ ፈንታ ከራሱ ህልውና ጋር ከፓርቲው ህልውና ጋር ያስተሳሰረ ጨካኝ ድርጅት ነው ብያለሁ ከዚህ በፊት። ከዛ አልፎ ፕሮፌሰር መስፍን ነፍሳቸውን ይማር እንደሚሉት ትግራይ ልክ እንደ ገና ዳቦ ከላይም ከእሳት ከታችም እሳት ከሁሉም ጋር እየተናከሰ እንዲሆን ያደረገ ነው። መጨረሻ ላይ ውጤቱ አስከፊ የሆነ ከኤርትራ ጋር ያልተቋጨ፣ ከአማራው ጋር እንደዚህ ያልተቋጨ፣ በድንበር በግዛት ለቲፒኤልኤፍ ብቻ መስጠት አይደለም አጠቃላይ ችግሩን ግን ቻንሱ ነበረ፣ ነገሮችን የማብረድ ቻንሱ ነበረ። ልክ የለውጥ መጣ ሲባል በሚያስደነግጥ ሁኔታ የትግራይ ያለችበት ቦታ ወደ ሱዳን በኩል ካልሆነ በስተቀር ዙሪያውን ተቃራኒ በሆኑ ኃይሎች የተከበበ ነበር። አደጋው ግልጽ የሚታየው ማለት ነው። ለዚህ አንድ ተጠያቂ የማደርገው ቲፒኤልኤፍን ስለሆነ ሌሎች የሚኖሩበትም ቢያንስ ከጦርነቱ በኋላ ቲፒኤልኤፍ አብሶ ኦልድ ጋርድ የሚባሉት ይህንን ሁሉ ሲሰሩ የነበሩት ሰዎች ከፊት ዞር ይላሉ የሚል እምነት ነበረኝ። ወጣቶችን ይተካሉ ቢያንስ፣ ወይ ደግሞ ሌላ ኦልተርኔቲቭ የዛ አካባቢ የሚንቀሳቀሱ ቡድኖች የተሻለ ድምፅ አግኝተው ሌላ አማራጭ አለ ወይ ትግራይ ላይ የሚለውን ሊያሳዩን ይችላሉ። አልሆነም። አሁንም መንግስት ድርድር የሚያደርገው በቀደም ጠቅላይ ሚኒስትሩ ይሰማቸው የቲፒኤልኤፍ አመራር እያሉ የሚያወሩት እነ ደብረ ጽዮንን ነው እነ አለም ገብረዋህድን ወይ ደግሞ እነ ጌታቸው ረዳ ናቸው። በሁለቱም መካከል ያለውን ቅራኔም ከዚህ በፊት አይተናል። ሌላ ልናይ አንችልም ለረጅም ጊዜ ይመስለኛል ከአሁን በኋላ። ስለዚህ ከማጋ ነው ድርድር አሁን ጀነራል ተፈራ የጠሩት ብትለኝ፣ ከቲፒኤልኤፍ ጋር ካልሆነ አይሆንም ትግራይ ውስጥ በቅርብ ጊዜ። ዝም ብለን ምኞት ብናስቀምጥ ከአንድ ሚሊዮን ይሉታል 600,000 ይሉታል ሰው ከተፈጀ በኋላ ያው ድርጅት ነው መልሶ ቁጭ አለ እዛ ቦታ ላይ። ከአሜሪካኖቹ ጋር የነበረው አንደኛው ውጥረት በድርድሩ ጊዜ
ቲፒኤልኤፍ እንደ በፊቱ ማጆሪቲ እንዳይሆን እዛ ውስጥ ተቃዋሚ እንትኖች ገብተው መልቲ ብዝሃ ፓርቲ ሆነ ብዝሃ አንድ ብቻ ያልተዋጠ የተለያዩ ቡድኖች የተካተቱበት አመለካከት ያላቸው የሚመሩት ይሆናል የሚል ነበር። እሱንም አልተሳካም። አሁንም ቲፒኤልኤፍ ላይ ያለው የሚቀጥለውም የሚኖረው እሱ ነው። ስለዚህ ጥሪ ለማናረጉ ብትለኝ የቲፒኤልኤፍ አመራር ተወግዶ ከሌላ ቡድን ጋር አደራደራለሁ ብሎ ማለም አሁን እዛ ትግራይ ውስጥ አይሆንም። ከብልጽግና ጋር እንዳሉት ጦርነት ነው ያሰቡት። ስለዚህ ጦርነቱ ነው ጋባለው ነገር እርስ በርስ የሚጣረስ ነገር ያቀርቡ ይመስለኛል። አሁን ካንተም እንዳልከው ህወሓት አሁንም አልተማረም የሚል ነገር ያነሱና ግን ከትግራይ ህዝብ ጋር ደግሞ መወያየት መደራደር ነው ያለብን የሚል ነገርም ሲያነሱ ነው እዚያው ላይ የሚስተዋለው። እንደው እዛው የጀነራሉ ንግግር ላይ አንድ ጥያቄ የሚያጭር ነገር አለ። አሁን የትግራይን ጉዳይ ስላነሳ ነው የአማራና የትግራይ ህዝብ ዳግም ደም መቃባት የለባቸውም ይሉና ብልጽግናና ህወሓት አብረው እየሰሩ ነው በማለት ይከሷቸዋል። አብረው እየሰሩ ነው ወይ የሚለው ጉዳይ መፈተሽ ያለበት ይመስለኛል። አሁን ከዚህ ቀደም ጠቅላይ ሚኒስትሩ እንደዚሁም ደግሞ ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ሳይቀሩ በአማራ ክልል ከዚህ ቀደም ባደረጉት አንድ ጉብኝታቸው ላይ ከሁለት ወር ቀደም ብሎ ይመስለኛል ህወሓት ውስጥ አሁንም ጦርነት የሚፈልግ ቡድን አለ የሚል ነገር ጠቅላይ ሚኒስትሩም እንደዚህ እንትናቸው ያልበረደላቸው አሉ። በፓርላማውም ባለፈው ላይ ጠቀስ ያደረጉት ነገር አለ። ይሄ አሁን በህወሓትና በፌዴራሉ መንግስት መካከል አለመግባባቶች እንዳሉ አለመተማመኖች እንዳሉ ይሰማል። ከዚህ ቀደም እንደውም አዲስ አበባ ላይ የተወያዩ ጊዜ ምንድነው ያሉት አቶ ጌታቸው አለመተማመን አለ በሁለታችን መካከል የሚል ነገር አለ። ጠቅላይ ሚኒስትሩም ህወሓትን ከፋኖ ጋር በመስራት ከኤርትራ መንግስት ጋር ከሸኔ ጋር በመስራት እንደከሰሷቸውም ጭምር ሲናገሩ ነበር። ይህ በሆነበት ሁኔታ ይህ እንዲበተ እየተባለ ባለበት ሁኔታ ጀነራሉ ብልጽግናና ፋኖ አብረው እየሰሩ ነው ማለታቸው የሚያስኬድ ነገር ሊሆን ይችላል? ነገሩ ወሰብሰብ ያለ ነው። አንደኛ ትግራይ ላይ ወጣ የሌለም ነው። ከማጋ ነው እየሰሩ ያሉት ብትል አሁን ከጌታቸው ረዳ ጋር ጥሩ ይመስላል ግንኙነት ከግንኙነት ነው የምልህ ዱለታ ምናምን ሳይሆን ግንኙነት። በነገራችን ላይ መዶለት ምናምን የሚለው እንዳርጋቸው ጽጌና ማናቸው የሳቸው ኤፍሬም አዲቦ ሐላላ ኬላ የፕሪቶሪያው ስምምነት ሐላላ ኬላ የተመረቀ ጊዜ ትግራይና የብልጽግና ሰዎች ተገናኝተው የፕሪቶሪያውን ስምምነት በጣሰ መልኩ ሌላ ስምምነት አድርገዋል የሚል አላቸው። ብዙ ጊዜ ሲጽፉ እንደዛ ይቻሉኝ ምንድነው የተስማሙት የሚለው አላቅም። ግን ዱለታ የሚለው ከዚህ የሚመጣ ይመስለኛል። በፊትም ሲነሳ ነበር። አሁን እንዳልኩ ትግራይ ውስጥ ጦርነቱን እስካሁን ድረስ ጠቅላይ ሚኒስትሩ እንዳሉት በፊትም ሊያልቅ ሲል ትዝ ይልህ እንደሆነ ጦርነቱ ማለቁ እንደ ውርደት እንደ ቁጭት የቆጠሩ ጀነራሎች ምናምኖች አሉ እዛው። አሁንም ትንኮሳ የሚያደርጉ ምንም ጠቅላይ ሚኒስትሩ ባይነግሩንም በፊትም ራያ ዋግምራ አካባቢ ያው አልወጣም ብለው ሰፊ ጭቅጭቅ የነበረባቸው አሉ። እነሱን መሰለኝ ቁጣቸው ያልበረደላቸው ሰከን ማለት ያቃታቸው የሚሉት ጠቅላይ ሚኒስትሩ። ከዛ ሌላ ቲፒኤልኤፍ ቡድን አለ። ቲፒኤልኤፍ ምል ሃርድ ኮር ቲፒኤልኤፍ ዘ ኦልድ ጋርድ የሚባለው እነ ደብረጽዮን የሚገኙበት ደብረጽዮን እንኳን ግን እና አለም ገብረዋል ምናምን የሚገኙበት ቡድን አለ። እዚህ ውስጥ ደግሞ የአቦ ስብሐት ተጽዕኖ እስካሁን ያለቀቀ ቡድን አለ። ሌላ ደግሞ ቡድን አለ። ውስብስብ ነው። ከዛ ቅድም እንዳልኩት የነ ትራንዚሽናል ገቨርንመንቱ የነ ጌታቸው ረዳ ቡድን ደግሞ ከዚህ የሚፋጠጥበት ጊዜ አለ። እንደውም መፈንቅለ መንግስት ሊደረግብኝ ነበር ሁሉ ብሎ ማለት ነው። አሁን ፌዴራል መንግስቱ ከየትኛው ጋር ነው ዱለታ ያደረገው የሚለው ጥያቄ ይመጣል። መዶለት ከሆነ አንድ በለኝ። ሁለተኛ የሚከሱት በአማራ በኩል ያሉት ጄኔራል ተፈራ ማሞ ጨምሮ
ዱለታውን ብለው እንት የሚሉት ከግዛት ጋር የተያዘ ነው። ከግዛት ለትግራይ ለመመለስ ጫፍ ድረስ ሄደ ካየው ግዛት ለመመለስ የሚሉ አሉ። በወረራ እንዲያዝ ይፈልጋል መንግስት የሚሉ አሉ። የኛን አስተዳደር አፈርሶ ጥያቄያችንን ሳይመልስ ለትግራይ ለመስጠት ይፈልጋል አማራ ግዛቶች የሚል ነው የሚቀርቡ። በትግራይም በኩል ስታይ ደግሞ ጭራሽ መንግስት የተፈናቀሉትን እንኳን እንዳድመልስ ጥያቄያችን አልተመለሰም። እንዳውም እነዚህ የተቆጡ ጀነራሎች ጦርነት ራያ ላይ ምናምን በግድ የገቡ ያሉት መንግስት ማፍረስ ስላቃተው ነው የአማራን እንትን ሆን ብሎ ነው። መከላከያ ቢሰጠውም አላፊነት ማፍረስ ስላቃተው ነው እነዚህ የተናደዱ ጀነራሎች በግድ ተወሰደብን በግድ እናስመልሳለን ብለው እየገቡ ያሉት። መንግስት እግሩን እየጎተተ ነው የፕሪቶሪያ አፈጻጸም ላይ። ለምን እንደሆነ እንደዛ የሚሉት ከአማራ ክልል ከአማራ ባለስልጣናት ጋር አብሮ ስለሚሰራ ነው። የፌደራል መንግስቱ የወዴድና ባዴን አብረው እየሰሩ ስለሆነ እኛን ያሰጋነ ነው ይላሉ። ግን አብሮ ለመስራት መተማመን ያስፈልጋል። አዎ መተማመን አለ የሚለው በራሱ ጥያቄ የሚያጭር ነው። አዎ በሁሉም በኩል ነው መተማመን የሌለው በሁሉም ነው። የኢትዮጵያ የሰሜኑን ጦርነት ተከትሎ ፕሮግራም ስንሰራ ምን ብያለሁ? የሴኩሪቲ ዳይሌማ የሚባል ጥርጣሬ ዋና ምክንያት የእንትን መነሻ የርስ በርስ ያለ መተማመን ቢጠና በደንብ የትግራይ ኃይል የኤርትራ ኃይል ከፌደራል መንግስቱ ጋር ዶልቶ ሊወጋይ ነው የሚል ጥርጣሬ። ፌደራል መንግስት ትግራይ ኃይሎች ተደብቀው ታንክም ምንም እየሰለጠኑ ነው እንትናቸውን ልዩ ኃይል በደንብ እየፎከረ ነው እንት ላይ ሊወጋይ ነው የሚል እንደውም በፌደራል መንግስቱ ጋር መዘናጋት ሁሉ ያለ ይመስለኛል። የኤርትራ መንግስት ቲፒኤልኤፍ እንደሚወጋው አውቆ እንደውም ደብረጽዮንን አንድ ጊዜ እጃቸውን ይዘው የሆነ ቦርደር የተከፈተ ጊዜ ኢሳያስ ለምንድን ነው ይሄን ሁሉ መታሰለጠሙት ጦር ውጊያ አዋጣ ምናምን አሉኝ ብለው የሚናገሩበት ጊዜ አለ። ጥርጣሬ የአማራ ክልል የትግራይ ኃይል ሲጠናከር እኔ መጠናከር አለብኝ ብሎ እና ሳምኖ ጽጌ ከፍተኛ የጀነራል ተፈራ ማሳምኖ ጽጌ ልዩ ኃይል የሚያቋቁሙት የነበረው ልንወረር ነው የሚል ጥርጣሬ። ምናልባት አንድ ሰላም ይትባረክ የሚባሉ ሰው ድሮ የጻፉት አሉ ዲስፈንክሽናል ቢሄቪየር አመንጋስ ምናምን የሚል ማለት ነው። ምናልባት የጥርጣሬ ባህል ራሱ ለጦርነት ባህላችን ማለት ነው እንደ ህብረተሰብ የመጠራጠርና ያለ መተማመን ግልጽነት የመጉደል አንዱ ምክንያት ይሆን እንዴ እንድጠይቅ አንዳንድ ጊዜ ስለመሆን እንደዚህ አጥኚዎች አሁን ድረስ ነው ማለት አሁን ድረስ በአብዛኛዎቹ ኮንስፓይራሲ ቲዮሪዎች የሴራ የሚጎነጎኑ ትንታኔዎች የሚሰጡት በጥርጣሬ ነው። መተማመን የለበትም እንትናችን እንዴት ይፈታል ብትለኝ አይ ዶንት ኖ እንደዚህ ዝም ብሎ ሲልቨር ቡሌት የለም ይሄን የሚያከሽፍ ይሄንን ለዚህ ሶሉሽን መፍትሄ የሚያመጣ ላይኖር ይችላል። ግን እንደ ሶሻል ሳይኮሎጂ እንደ ማህበረሰብ ጥላት ሊደረግ ይገባል ላለ ወልቃይት ላይ ጥርጣሬ አለ ጠለምት ላይ እንደዚህ ነው አፍርስ ምናምን ሲባል የትግራይ ኃይሎች ሊገቡ ነው መንግስት ሊሰጥብኝ ነው በዚህ በኩል ጥርጣሬ አለ በዛ በኩል አውቆ ነው መንግስት ቁጭ አድርጎ ለአማራ ክልል እንዲጠናከርበት እንዳውም እያሰፈረ ነው የሚል አሁን ቀረ እንጂ ወልቃይት ምናምን ላይ የአማራን አስፍረው ዲሞግራፊክ ለመቀየር ነው የሚል ጥርጣሬ አለ። በየአቅጣጫው ነው ለለህ ነው ጥርጣሬው በየአቅጣጫ ነው። ሁለተኛ ለአድማ በታኞችም ጥሪ አድርገዋል። ለአድማ በታኞች ጸጥታ ያለ አጠቃላይ አዎ ጥሪ ሲያደርጉ በጀነራል አሳምነውና በበሳቸው በዋንነት በጀነራል አሳምነው የሰለጠኑ የልዩ ኃይል የአማራ ክልል ልዩ ኃይል አባላት እነም ማናቸው በእናልፋ አንዱ ዓለም አንድ ጊዜ የባዴን እንትሎች ሁለት ናቸው ሰብስበው ሲያወሩ የአማራ ክልል ባለሀብቶችን ይመስለኛል ሰብስበው ሲናገሩ ኦልሞስት 50% አካባቢ ነው ያሉት የልዩ ኃይል ወደ ፋኖ ገብቷል እንትሉን አላስረከብም ብሎ ገብቷል ብለዋልና አሁን የአድማ በታኝ ኃይል እኚህ ጀነራል
ያደረጁት ስለሆነ ካሳምነው ጽጌ ጋር ጥሪውን ይቀላቀላል ወይ የሚል ጥያቄ ደግሞ ጥሪውን ተከትሎ ይቀላቀላል ወይ የሚል ጥያቄ እንትንም አለኝ። ስለዚህ የመከላከያ ላይ የሚደርስ በኋላ ላይ ሊደርስ የሚችል የመከፋፈል አደጋ፣ አድማ በታኝ ላይ ሊደርስ የሚችል የመከፋፈል አደጋ ካለ ውጥንቅጡ ይወጣል ነገር ይዋጣቃል። ለዚህ ነው በተደጋጋሚ የሳቸው መግባት ላውንታይ ነው ምናን ብዬ ነበር ባለፈው፣ ላውንታይም ወይስ ላሉታይ ይሆናል ብዬ ነበር። አሁን ደግሞ ድጋሚ ማቀርበው ምንድነው ማቀርበው ሐሳብ ጦርነቱ መርዘም የለበትም። ጦርነቱ በረዘመ ጊዜ እነዚህ አደጋዎች ይከሰታሉ። የጀነራሎች መቀላቀል ብቻ ሳይሆን ጀነራሎቹ በውትድርና ዓለም ውስጥ ሎያሊቲ ይባላል ባለፈው ጊዜ አንስቻለሁ። እኚህ የኔ ጀነራል ነበሩ የኔ መሪ ነበሩ ብቃታቸውን አሳይቶኛል ምናምን ታማኝነት የሚባል ማለት ነው። ያን ተከትለው የሚቀላቀሉ ከበዙ በንግግር የመጨረስ በውይይት የመጨረሱን እንትን እየዘጋው ይሄዳል አይደለም? እየዘጋው ስለሚሄድ በተቻለ መጠን ማሳጠር ያስፈልጋል። ምልበት ምክንያት አንደኛው ምክንያት እሱ ነው። እና አሁንም ማቀርበው ጥሪ ይሄን አንስተን ካወራን አይቀር ወደዛ ቢከድ ደስ ይለኛል። ይሄ የሚያልቅበትን መንገድ ቢፈልግ ሌሎችን ሁሉ ተተና አሁን ክልሉ እየወደመበት ያለውን ትላንትና የዩኒሴፍ ዘገባ ያየው ነበር ስንት ትምህርት ቤቶች እንደተዘጉ ክልሉ ላይ። እነዚህን ሁሉ ተተን ነው ትምህርት ቤት ሲዘጋ አጉላጉል ነገር ውስጥ ተገባል ማለት ኦኮፓይድ ስለማትሆን ጊዜ ስለሚኖር ወጣትነት ምናምን ስለሚኖር እነዚህ ሰዎች ወደ ሌላ ተግባር ሊገቡ ይችላሉ። ትላንትና ስለ ማገት ምናምን አውርተናል እዛው ክልል ውስጥ ማለት ነው። መታገት ምንም ይያፋፋሙ ይያባባሰው ይሄዳል እነዚህ ነገሮች እና የምርት መጓጓዝ ኢኮኖሚ ላይ ያደረሰ ያለው ጫና እዛው ላይ ተጽፏል። የዩናይትድ ኔሽንስ ኦቻም ይባላል ሁማኒታሪያን የእርዳታ ለጋሽ እንትን የሰብአዊ እርዳታ የሚያቀርቡ እንትሮችን የሚያስተባብር ነው ኦቻ ድርጅት። የሱን ዘገባ በየጊዜው ብትከታተል እዛ ክልል ውስጥ ያው ገለልተኛ ነው ብዬ ስለማስብ እሱን እከታተላለሁ። እኔ በየጊዜው የተፈናቃይ ቁጥር የትምህርት ቤት ውጪ የሚሆኑ እንትኖች የሴኩሪቲው ችግር በየወሩ ስለሚያወጣ መገንዘብ ትችላለህ እንዴት ዲትሪዮሬት ከጊዜ ወደ ጊዜ እንዴት እየተባባሰ ምናምን እንደመጣ እና እስኪፈነዳ ከመጠበቅ እና ኪያውሱ ከክልሉም ተሻገሩ ወደ ሌላ አሁንም ያው በባወሩማም እንደዚህ ሆኖ እስኪሆን ከመጠበቅ በጊዜ መፍታቱ ለሁሉም ወገን ይጠቅማል ብዬ አስባለሁ። ይሄን ነው ማለት ነው። አሁን እንግዲህ የብርጋዴር ጀነራሉ አጠር ያለው የተንቀሳቀሽ ምስል መልእክት እንግዲህ ምናልባት ጦርነቱ እየተባባሰ በዚሁ እንደሚቀጥል እንግዲህ ፍንጭ እየሰጠ ነው ሊባልም የሚችለው ባለፉት ሳምንታት ስሰማቸው የነበሩ የነደራደር የሚለው ጥሪም እየኮሰመነ ነው። እንደዚህ አይነት ጥሪዎች እንግዲህ እየፈረጠሙ የሚገኙት በአማራ ክልል እንግዲህ አንድ አመት ባስቆጠረው ውጊያ እንግዲህ በእንዲህ መልኩ ቀጥሏል። ከሰሞኑ ጀነራል ተፈራ ማማ ያስተላለፉት መልእክት መነጋገሪያ ነበር። እኛም ለዚህ ሳምንት ውይይታችን መርጠናል። አሚጎ ለነበረው ቆይታ አመሰግናለሁ። የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ ትንታኔ ዝግጅታችን ከአማራ መኮንን ጋር የነበረውን ቆይታ ይህን ይመስል ነበር። መልካም ቆይታ፣ መልካም ምሽት።